እሺ ሰላም ነው ጥሩ ሰላም ነው ምን ይሰራችሁ ነው ምን ይሰራችሁ ቪዲዮ እየሰራን ነው ሻንጣው ምንድን ነው ሻንጣው ልብሴ ነው እኔ የምልህ እንዴት ነሽ እንዴት ናችሁ ቪዲዮ እየሰራችሁ ነው ይቅርታ በጣም እንዴት ሳደው ይመጣሽ እኔማ ሰርፕራይዝ ላድርግ ብዬሽ ነበር ድንገት ቪዲዮ የቀረጻችሁ አገኘኋችሁ ሩስ ደህና ነች። እኔ ምን አውቃለሁ። ተመልሼ የመጣሁት እኮ አብርሽ ዲ ስጠይቅ ሩትን መጠየቅ አልነበረብሽ። ቤተሰቦቼ ሩታ አሁን ያለችበትን እውነታውን ልንገራችሁ። ዳኒ ሩታን አግቷታል። ዳኒ ሩታን አግቷታል። ልድገምላችሁ፣ ይኸውላችሁ እኔ ትክክለኛ መረጃ ደርሶኛል። ሩታዬ ወደ እኔ ልትመጣ ሁሉን ነገር ዝግጅቷ እንደጨረሰች ባለፈው በደስታ ነግሬያችሁ ነበር። ከዛ በኋላ ደግሞ ሩታዬ ስልክ አላነሳልኝ አለች ብዬ ተጨንቄ እያለቀስኩ ቪዲዮ ለቅቄላችሁ ነበር። አሁን በጣም ብዙ መረጃዎችን ሰብስቤ የኔ መጨነቅ የጨነቃቸው የኔ ማልቀስ ያስጨነቃቸው ወዳጆቼ እንደምንም አፈንፍነው ሩታ ያለችበትን ቦታ አውቀውልኛል፣ ነግረውኛል። ያሳዝናል። ዳኒ ሩታዬን አግቷታል። የዋሁ አብርሽ ሩታ ትመጣለች ይልና አንተ የዋ የዋ እኮ ነህ አብርሽ እኮ የዋ እኮ ነህ። ሩታ ታግታለች። ቤተሰብ በጣም ያሳዝናል። ዳኒ እየሰራ ያለው ነገር ጥሩ አይደለም። ጽጌ እየሰራሽው ያለሽው ነገር ጥሩ አይደለም። አንቺ ነገሩ አንቺ እኮ ጥሩ ነበር ሀሳብሽ። አብርሽን ላፍ አርገሽ ለራስሽ አርገሽ ሩታዬ በተረጋጋ መንፈስ የኔ ሚስት እንድትሆን አስበሽ ነው አይደል? አብርሽን ልቅምጭ የሰጠሽው በጣም ጥሩ ነበር ሀሳብሽ። ለማንኛውም ያ የድሮ ፍቅረኛሽ ዳኒ ሮያል የሚባሉ ሚስቴን አግቷታል። ዳኒ ሮያል፣ ይህም መልእክት ለዳኒ ሮያል አድርሱልኝ። እኔ ይህን አድርጌያለሁ። ወይ በገንዘብ እንደራደር፣ የምትፈልገውን ገንዘብ ልክፈልህ፣ ሚስቴን ልቀቅልኝ ሚስቴን ልቀቅልኝ። ዳኒ ሮያል የት እንዳለች የት እንዳገትካት ተሰምቷል። ስለዚህ እባክህ ሚስቴን ልቀቅልኝ። ሩታዬ ናፍቃኛለች። ሩታዬ በጣም ናፍቃኛለች። ቤተሰብ በጣም በቃ እንቅልፍ መተኛት አልቻልኩም። ቤተሰብ በቃ ማረገው ነው የጨነቀኝ። አሁን በተለይ ታግታለች ሲባል እሷ እኔን እየወደደችኝ በጉልበት ዳኒ ሮያል እንዳገታት ተረዳው። ትንሽ ተጠራጥሬ ነበር። ሩታ አብርሽን አስበልጣ እኔን ትታኝ ነው ብዬ ነበር። ለካስ ተገዳ። ሩታዬ ዳኒ ሮያል ወይኔ፣ በእናታችሁ ምን ላድርግ? ለማንኛውም ይህም መልእክቴን አብርሽም ትሰማለች። አብርሽ ተስፋ አንቁረጥ። ሩታን ዳኒ አግቷታል። ዝም ብለህ ጽጌን ላፋርግና ጽጌ ጋር ሩታ ከአብርሽ እገታም ካመለጠች የኔ ምስል ዙራው ለአንተ ምትመጣ ሴት አለች። ስለዚህ አታልቃቅስ። እቃዋን ጠቅላ መጣልሃለች። ጽጌ እሷን ያዝ በቃ። ጽጌን የመሰለች ቆንጆ አግኝተህ ሩታ ለእኔ ነው የተፈጠረችው። ሩታዬ የኔ ሚስት ነች፣ የኔ ሚስት ነች። እንዴ ምንድን ነው ሁሌ ታለቃቅሳለህ? ሩታዬ የኔ ቆንጆ እንዴት ነው? ወይኔ የት ነው ያገተሽ? ምግብ እየበላሽ ነው? ሩታዬ እንዴት እየሆንሽ? የት ነው ያገተሽ? ምን አደረገሽ? ምን ስጭኛለሽ? ምን ለመነሽ? ወይስ አስገደደሽ? ምን ባረግ ይሻለኛል? ቤተሰብ ዳኒ ሮያል እባክህ ልማጸንህ፣
ጋርድን ምናምን ተዋቸው እነሱን ተዋቸው ከኔ የምትፈልገው ገንዘብ ከሆነ ይሄን ያህል ክፍል በለኝ ሚስቴን በጤና አልቀቅልኝ ሚስቴ ጋር በሰላም ልኖር ሩታ ይልቀቅልኝ እንዴ ኢትዮጵያ ህግ የለም ኢትዮጵያ ህግ የለም ሚስቴ ታግታ ዝም ይላል መንግስት ለማንኛውም ቤተሰቦቼ እንደምንም በኮመንት ተጫጫቻችሁ ሩታ ይልታስለቅቁልኝ ባከብሮ ጠይቃችኋለሁ ሩታን ዳኒ ሮያል አግቷታል አስረግጬ ነው ተናግራችሁ ስለዚህ ዳኒ ሮያል እባክህን ሚስቴ ይልቀቅልኝ እባክህ የምትፈልገው ነገር ካለ ጠይቀኝ እኔ በሩታ ይያልደራደረ ህይወቴን ሰጣታለሁ ህይወቴን ነው ሰጣለ ሩታ ስለዚህ ውድ ቤተሰቦቼ ዛሬ እንግዲህ ሩታ እንደታገተች ለነግራችሁ ነው የመጣሁት እኔም ያው ብሶብኛል በጣም ያመመኝ ነው በጣም እየባሰኝ ነው ቤተሰብ እንደምንም ኮመንት በመጻፍ ዳኒ ሮያልን እንዲራራ አድርጉልኝ ወዳችኋለሁ አከብራችኋለሁ መልካም ጊዜ ይሁንላችሁ እንደዚህ ተጨንቄ ባልመጣ በሰላም እኔ ጋር ደርሳ ሩታዬ እሷ እዚህ ጋር ቁጭ ብላ እኔ እዚህ ጋር ሆኜ ቪዲዮ ብሰራና ባስደስታችሁ ደስ ይለኛል ግን በፍቅር ውስጥ መሰናክል አለ በፍቅር ውስጥ ፈተና አለ ሩታዬ ለተመጣ ጓዟን ተቅላ ተሰናብታ ወደኔ ትኬት ቪዛ ልኬላት ጨርሳ ልትመጣ ብላ መጨረሻ ላይ እንደዚህ ሲሆን እኔ ራሱ ያልጠበቅኩት ሊሆንብኝ እና ቤተሰቦቼ ስላሳዘንኳችሁ ይቅርታ ወዳችኋለሁ አከብራችኋለሁ በጸሎታችሁ አስቧት ሩታዬ መልካም ጊዜ ይሁንላችሁ ባይ ባይ